ሰላም ቪዲዮ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ በዛሬ ዩቲዩብ ቲፕ እና ትሪኮችን ተመልሰን መተናል። የዛሬው ቪዲዮ በጣም እንደምትወዱት አልጠራጠርም። ስለዚህ ለቻናላችን ደግሞ አዲስ የሆናችሁ ሰብስክራይብ በማረግ የቻናሉ ቤተሰብ ይሁኑ። የጨዋ ሚዲያ ቲፕ ዩቲዩብ ቲፕ እና ትሪኮችን በስፋት ያቀርብላችኋል። ስለዚህ የቻናላችን ቤተሰብ በመሆን እምንለቃቸው ቪዲዎች ሁሉ ጊዜ እንዲደርሷችሁ ደግሞ የሰብስክራይብ የደውል ምልክቱን በመንካት ቤተሰብ ይሁኑ። እንግዲህ ይሄ ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ላይክ በማረግ ቪዲዮ ላይክ በማረግ ጀምሩ። እንግዲህ ወደ ቪዲዮ እንሄዳለን። እንግዲህ ዛሬ 5 ዩቲዩብ ቲፕ እና ትሪኮችን ይዤላችሁ መጥቻለሁ። በጣም ተወዱታላችሁ ብዬ አስባለሁ። እኛ ብዙ ማናቃቸው ዩቲዩብ ላይ ብዙ ማናቃቸው ግን በጣም ጠቃሚ የሆኑ 5 ቲፖችን ነው ያዘጋጀውላችሁ። እንግዲህ ወደ መጀመሪያው ስንሄድ የመጀመሪያው ዋች ሌተር ዋች ሌተር ከስሙ እንደምንረዳው በኋላ ላይ መመልከት እንደማለት ነው። ስለዚህ በኋላ ላይ ለምሳሌ አንዳንድ ቪዲዮዎችን በስራ አጋጣሚ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ ሳይመቻችሁ ሳታያቸው ቪዲዮዎችን ዩቲዩብ ላይ ግን በኋላ አያቸዋለሁ ብላችሁ ያሰባችሁትን ቪዲዮ ዋች ሌተር ላይ ማስገባት ትችላላችሁ። እንዴት ነው የምታደርጉት? ለምሳሌ እንግዲህ ይሄ ቻናሌን ነው። በዚህ አጋጣሚ ሰብስክራይብ አድርጉ። ለምሳሌ አንድ ቪዲዮ አለ እኔ ቻናል ላይ ለምሳሌ በ10 ቀን ውስጥ እንዴት 4000 ዋች አወር መመልከት እንደምትችሉ። ስለዚህ ይሄን ቪዲዮውን ለምሳሌ እኔ በሆነ አጋጣሚ ወይም እናንተ በሆነ አጋጣሚ ልታዩት ፈልጋችሁ ግን ሳይመቻችሁ ቀርቶ ሊሆን ይችላል። ስለዚህ ይሄን ወደፊት እናየዋለን ብላችሁ ዋች ሌተር ላይ እንዴት እንደምታስቀምጡ አሁን አሳያችኋለሁ ማለት ነው። መጀመሪያ ቪዲዮውን ተከፍቱታላችሁ። ድምጽ እንዳይረብሻችሁ ቀንሰ ቪዲዮውን ከከፈታችሁ በኋላ ቪዲዮ ይጫወታል ማለት ነው። ስለዚህ ቪዲዮ በሚጫወትበት ጊዜ እዚህ ጋር ሴቭ የምትል በተን አለች። ሴቭ የምትል የፕላስ ሳይን በተን አለች። ስለዚህ ሴቭ የምትለዋን እንጫናለን ማለት ነው። ከዛ ሴቭ የምትለዋን ስንጫን እዚህ ጋር ዋች ሌተር ሚል ይመጣልናል። ስለዚህ እሷን ዋች ሌተር ክሊክ እናረግና እንወጣለን ማለት ነው። ስለዚህ ዋች ሌተር ላይ ገብቷል ማለት ነው። ይሄ ቪዲዮ አሁን ዋች ሌተር ላይ እንዴት ነው ማግኘት የምንችለው? እዚህ ጋር 3 ነጥቦች አሉ። 3 ነጠላ ሰረዞች 3 ሰረዞች አሉ። ስለዚህ እሱን 3 ሰረዞች በመነካበት ጊዜ እዚህ ጋር ዋች ሌተር ይላል። ዋች ሌተርን ስንነካ አሁን ያስገባነው ቪዲዮ ይመጣልናል ማለት ነው። ስለዚህ በሆነ በስራ አጋጣሚ ሳታዩት የቀራችሁን ቪዲዮ ዋች ሌተር ላይ አስቀምጣችሁ በኋላ ላይ መመልከት ትችላላችሁ። ከተመለከታችሁት በኋላስ ማጥፋት ትችላላችሁ። እንዴት ነው ማጥፋት የምትችሉት? እዚህ ጋር 3 ነጥቦች አሉ ቪዲዮ ላይ። ከዛ ሪሙቭ ፍሮም ዋች ሌተር ትሉታላችሁ፣ ይጣፋላችኋል ማለት ነው። ስለዚህ ብዙ ቪዲዮዎችን ማስቀመጥ ትችላላችሁ። እናንተ ትምህርታዊ ሊሆኑ ይችላሉ። በመታገኙት አጋጣሚ በኋላ ያያዋለሁ ብላችሁ የምታስቡት ቪዲዮ ዋች ሌተር ላይ ያስገብታችሁ መመልከት ትችላላችሁ ማለት ነው። ይሄ በጣም አሪፍ ዩቲዩብ የዩቲዩብ አሪፍ ገጽታው ነው። ስለዚህ ዋች ሌተርን በመጠቀም ችግራችሁን ትፈታላችሁ ብዬ አስባለሁ። ወደ ሁለተኛው እንሄዳለን። ሁለተኛው ደግሞ ሉፒንግ ነው። ሉፒንግ ማለት ምን ማለት ነው? ሉፒንግ ያው ከስሙ እንደምንረዳው እስቲ አንድ ቪዲዮ እንክፈት። ለምሳሌ ያሁኑ ቪዲዮ ሉፒንግ ከስሙ እንደምንረዳው መደጋገም እንደማለት ነው። ስለዚህ ሉፒንግ አሁን ለምሳሌ አብዛኛውን ጊዜ ሙዚቃ ያዳመጣችሁ ስራ መስሩ ከሆነ ሞቲቬሽናል ስፒቾችን ያዳመጣችሁ ስራ መስሩ ከሆነና ያ ሙዚቃ ማለቴ ራሱን እየደጋገመ ወይም ክላሲካል ሊሆን ይችላል ራሱን እየደጋገመ እንዲቀመጥላችሁ ማረጊያ ነው። እንዴት ነው? ቪዲዮን ከከፈታችሁት በኋላ ቪዲዮ ላይ ራይት ክሊክ ትጫናላችሁ። ከዛ ሉፕ ትሉታላችሁ። ሉፕ ስትሉት
አሁን ብታዩት ሉፕ የምትለው ራይት ተደርጋለች ማለት ነው ስለዚህ ይሄ ቪዲዮውን ለምሳሌ መጨረሻ ላይ ሄዳችሁ ብታዩት መጨረሻ ላይ ይሄ ቪዲዮ ካለቀ በኋላ ራሱን ነው የሚደግመው ስለዚህ የሆነ ሙዚቃዎችን ምሰሙ ከሆነ ሞቲቬሽናል ስፒቾችን እናንተ የምትፈልጉት ሰበካ ሊሆን ይችላል የተለያየ ደግማችሁ መስማት የምትፈልጉ ከሆነ አያችሁ ቪዲዮ እንደገና ራሱ ተመልሶ ይጀምራል ማለት ነው ስለዚህ ሉፕ በማረግ መጠቀም የምትፈልጉትን ነገር መጠቀም ትችላላችሁ ማለት ነው ስለዚህ ሁለተኛው ቲፓችን ሉፒንግ ነው ወደ ሶስተኛው እንሄዳለን እንግዲህ ቪዲዮ እንደተመቻችሁ አልጠራጠርም ስለዚህ ላይክ አድርጓት ወደ ሶስተኛው ስንሄድ ባክግራውንድ ዩቲዩብ ባክግራውንድ እንደምታዩት ነጭ ነው በማታ አብዛኛው ጊዜ መብራት አጥፍቶ የሚጠቀም ብዙ ሰው አለ በጣም የሚወድ እኔንም ጨምሮ ስለዚህ ባክግራውንዱን ወደ ብላክ ወይም በጣም በማታም ስንጠቀም አይናችንን እንዳንጎዳ እንዴት ነው ባክግራውንዱን መቀየር የምንችለው ስለዚህ እሱ እናያለን እዚህ ጋር የዩቲዩብ የናንተ ቻናል አይከን ላይ ተጫናላችሁ ክሊክ ታረጋላችሁ ከዛ በኋላ እዚህ ጋር አፒራንስ ዳርክ ቲም ሚላል አፒራንስ ላይ ስትገቡ እኔ ዳርክ ቲም አይደለም ዲቫይስ ቲም ነው የራሱ ዲፎልት ቲም ነው ስለዚህ ዳርክ ቲም ማድረግ ይችላል ዳርክ ቲም ስታረጉት እንደምታዩት በጣም ነው የሚያምረው በማታም በቀንም ቢሆን አይናችንን በማይጎዳ መልኩ ነው ስለዚህ ዳርክ ቲም ላይ በመግባት እንደምታዩት ለምሳሌ እኔ ቻናል ላይ ብገባ በጣም ነው የሚያምረው ምንም ነገር አይረብሽም ለአይንም የሚረብሽ ነገር የለው ስለዚህ ዳርክ ቲም በማረግ አይናችሁን እንግዲህ መጠበቅ ትችላላችሁ ማለት ነው ስለዚህ ሶስተኛው ቲፓችን ቲሙ መቀየር ነው ወደ አራተኛው ቲም እንሂድ ሂስትሪ አብዛኛው ጊዜ ቪዲዮ ካያችሁ በኋላ ያን ቪዲዮ ተመልሳችሁ ለማግኘት ትቸገራላችሁ አብዛኛው ጊዜ እኔ በጣም እቸገራለሁ ያን ቪዲዮ ከየት ነው ማገኘው ወይኔ ምናም ብዬ በጣም እቸገራለሁ ከዚህ በፊት ያዩዋቸው ቪዲዎች ለሰውም ለመንገር ወይም በጣም አሪፍ ከሆኑ እነዚህ ቪዲዎች ተመልከቱ ለማለት ይጣፋናል ስለዚህ ዩቲዩብ የራሱ ሂስትሪ ያለው የራሱ ሂስትሪ ያለው እዚህ ጋር እንደምትመለከቱት እቺ ካርታች እዚች ጋር 3 ሰረዟን ስትጫኗት ሂስትሪ ሚላል ሂስትሪ ላይ ብትገቡ እናንተ ከዚህ በፊት ያያችኋቸው ቪዲዎች ይመጣሉ ማለት ነው ከዚህ በፊት ያያችኋቸው ቪዲዎች እዚህ ጋር ዲስፕሌይ ይሆናሉ ማለት ነው ስለዚህ እነዚህ ከዚህ በፊት ወይም በሰዓታት ውስጥ ያዩዋቸው ናቸው ስለዚህ እዚህ ላይ ይመጣሉ ማለት ነው ሂስትሪያችሁ ላይ በፊት ያያችሁ ቪዲዮ ይመጣል ማለት ነው ስለዚህ ሂስትሪ አራተኛው ዩቲዩብ ቲፕና ትሪኮችን ነው ማለት ነው ስለዚህ ሂስትሪውን ማጥፋት ብንፈልግ እዚህ ጋር ምን ይላል ክሊር ኦል ዋች ሂስትሪ ይላል ስለዚህ እሱ ማጥፋት እንችላለን አሁን ክሊር ብለው ሙሉ ይጣፋል ማለት ነው ከዚህ በፊት ያየሁት ሙሉ ይጣፋል ማለት ነው ክሊር ማድረግ ትችላላችሁ እንግዲህ አራተኛው ቲፓችን ይሄ ነው ወደ አምስተኛው ቲፓችን በጣም እቺ ቲፕ በጣም ጠቃሚ ነው ለብዙዎቻችሁ ጠቃሚ ነው በያስባለሁ ብዙዎቻችን ባክግራውንድ ሙዚቃዎችን የኔ ቪዲዮውን እኔ በማወራበት ጊዜ ባክግራውንድ ሙዚቃ የሚጫወቱ አሉ አይደለ ባክግራውንድ ላይ እነሱን ሙዚቃዎች ወይም ክላሲካሎች ኮፒራይት የለባቸው ስለዚህ የራሱ የዩቲዩብ ናቸው ስለዚህ እነሱ ነገሮች እንዴት ነው ማግኘት የምንችለው ብዙ ምጠይቁ ልጆች አላችሁ ስለዚህ እቺኛው ቲፕ በጣም ተጠቅማችኋለች በያስባለሁ አውዲዮ ላይብራሪ ዩቲዩብ የራሱ አውዲዮ ላይብራሪ ያለው እነዚህን አውዲዮች ዳውንሎድ አድርጋችሁ መጠቀም ትችላላችሁ ለተለያየ አብዛኛው ጊዜ ለባክግራውንድ መጠቀም ትችላላችሁ ማለት ነው ስለዚህ አውዲዮ ላይብራሪ የት ጋር ነው የሚገኘው ለምትሉኝ እዚህ ጋር
ቻናላችን አይከን ላይ እንገባለን ቻናላችን አይከን ላይ ከገባም በኋላ ዩቲዩብ ስቱዲዮ ሚላለ ዩቲዩብ ስቱዲዮ ላይ እንገባለን ዩቲዩብ ስቱዲዮ ላይ እንገባለን ማለት ነው የራሳችን ዩቲዩብ ስቱዲዮ ላይ እንገባለን ማለት ነው ኢንተርኔቱ ትንሽ ስለሚያስቸግር ቀራት ሊልባችሁ ይችላል ስለዚህ ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ እንደምታዩት ዩቲዩብ ስቱዲዮ ይሄን ይመስላል ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ እዚህ ጋር አማራጮች አሉ ወደ መጨረሻ አካባቢ ከከስተማይዜሽን በታች አውዲዮ ላይብረሪ ሚላል አውዲዮ ላይብረሪን ክሊክ እናደርጋለን ማለት ነው እዚህ ጋር ነው ሁሉ ነገር አውዲዮዎችን የምታገኙት የዩቲዩብ ፍሪ የሆኑ አውዲዮ ላይብረሪዎችን የምታገኙት ማለት ነው እዚህ ጋር ለምሳሌ ኦገስት 2021 ላይ ተለቀቁ ብዙ አውዲዮ ላይብረሪዎች አሉ ስለዚህ እዚህ ጋር አውዲዮ ላይብረሪዎችን ማግኘት ትችላላችሁ ማለት ነው ከስተማይዜሽን ማድረግ ትችላላችሁ እዚህ ጋር መምጣት ምን አይነት አውዲዮ ላይብረሪ እንደምትፈልጉ ሰርች ማድረግ ትችላላችሁ ለምሳሌ በአርቲስት ነኝ ምናምን ሰርች ማድረግ ትችላላችሁ ሳውንድ ኢፌክቶች አሉ እዚህ ጋር ስለዚህ ሰርች ማድረግ ትችላላችሁ ማለት ነው ከዛ በኋላ ዳውንሎድ ማድረግ ትችላላችሁ የፈለጋችሁትን ነገር ማለት ነው ካጫወታችሁ ካያችሁት በኋላ እዚህ ጋር ፕሌይ ሚለውን በማጫወት ለምሳሌ ይሄንን ብንሰማው ይሄን አሁን ለባክግራውንድ መጠቀም ትችላላችሁ ካያችሁት በኋላ ከሰማችሁት በኋላ ሁሉንም ክሊክ ያደርጋችሁ ከሰማችሁ በኋላ አሁን ለምሳሌ ይሄኛው ነው አይደለ ዳውንሎድ ሚለውን ነካዋለን ዳውንሎድ ያደርግልናል ማለት ነው ከዛ በኋላ ኤዲት አድርገን መጠቀም እንችላለን ማለት ነው ስለዚህ አውዲዮ ላይብረሪ በጣም ጠቃሚ የዩቲዩብ አንዱ አካል ነው ስለዚህ እነዚህን ዩቲዩብ ቲፖችን በመጠቀም እንግዲህ ቀለል ማድረግ ትችላላችሁ ዩቲዩብ ላይ ነገራችሁን ቀለል ማድረግ ትችላላችሁ የምትፈልጉትን ነገር ማግኘት ትችላላችሁ ለምትፈልጉት አላማ እንግዲህ አንዱ ቲፕ ከአምስቱ ሊጠቅማችሁ ይችላል ወይ ሁለቱ ሊጠቅማችሁ ይችላል ወይ አምስቱ ሊጠቅማችሁ ይችላል ስለዚህ እኔ አምስቱ የጠቀሙኝን ቲፖች ነው ያሳያችሁ ዛሬ ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም ስለዚህ ላይክ ማድረጋችሁን እንዳትረሱ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ ሰብስክራይብ የምትለዋን በተን እንዲሁም የደውል ምልክቷን በመንካት የጨዋ ሚዲያ ቤተሰብ በመሆን የተለያዩ እምንለቃቸውን እንደዚህ አስተማሪ የሆኑ ቲፖችን ትሪኮችን እናንተን ይጠቅማሉ በያሰብኳቸው ሁሌም ማዘጋጃለሁ ከዚህ በፊት የለቀቋቸውን ቪዲዎች ማየት ትችላላችሁ በጣም ጠቃሚ ቪዲዎች አሉ እንዴት 4000 ዋች አወር እንደምትገቡ እንዴት ሞኔታይዜሽን ምን ማለት እንደሆነ እንዲሁም ቲክቶክ ቪዲዮዎችን ዩቲዩብ ላይ አፕሎድ ስታረጉ እንዴት ብር ሜክ እንደምታደርጉ ስተቶችን አብዛኛው ሰው ምን አይነት ስተት እንደሚሰራ እንዴት ዩቲዩብ ቻናላችን ብዙ ሰብስክራይበር እንዲያገኝ የሚያስችሉ ቲፖችን ደሞ አዘጋጅቼላችኋለሁ ስለዚህ ፕሌሊስት ላይ ገብታችሁ ዩቲዩብ ቲፕስ ሚል ፕሌሊስት ታገኛላችሁ እሱን በመልከት ከዚህ በፊት የሰራሁት ቪዲዮ መመልከት ትችላላችሁ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር በጣም አመሰግናለሁ ባይ ባይ